سوشيال ميديا چون بيك اللا لوم تاسا دكو بطن عند ويب سيت اسايا چوالو تيك توك انستاغرام نا يوتيوب اكاونتا چون بيك اللا لوم تاسا دكو بط ويب سيت نو يمجمرو چون كا عند شيز كا سرشيالو فولو روچ ويم سبسكرايبر مانيات سوشيال ميديا لي تنش كا بديلال بازي ويب سيت گن يتو سنبر تكفل اللا چو كا عند شيز كا سرشي فولور ويم سبسكرايبر بيك اللا لوم مانيات چلال اللا چو درجتا چون ليوني چلال يراسا چون متتكو بطن አካውንታችሁ ሊሆን ይችላል በዚህ ዌብሳይት ላይ በቀላሉ ማሳደግ ትችላላችሁ ዌብሳይቱን የሰራው ተራሴ ነኝ ዌብሳይቱ ምን እንደሚመስል ዌብሳይቱ ላይ ውስጥ ላሳያችሁ በቀላሉ ሶሻል ሚዲያችሁን ማሳደግ የምትችሉበት ዌብሳይት ነው 100% ይሰራል ራሴ የሰራው ዌብሳይት ነው ይሄ ዌብሳይት የፔመንት ሜተዱ ኢትዮጵያ ውስጥም ላላችሁ ከኢትዮጵያ ውጭም ላላችሁ ቀላል ነው በቀላሉ መክፈል የምትችሉበትን ፔመንት ሜተዶች ነው የተጠቀምኩት እዚህ ዌብሳይት ላይ ሶሻል ሚዲያችሁን በአንድ ቀን ውስጥ ማሳደግ ትችላላችሁ የመጀመሪያውን 1000 እና 10000 ፎሎወር ካገኛችሁ በኋላ የትኛውም ሶሻል ሚዲያ ላይ 100000 እና 1 ሚሊዮን ፎሎወር ማግኘት ወይም ሰብስክራይበር ለማግኘት በጣም ቀላል ነው አዲስ ሶሻል ሚዲያን ስታሳድጉ የሚከብደው የመጀመሪያዎቹን ፎሎወሮች ወይም ሰብስክራይበሮች ማግኘት ነው በዚህ ሶሻል ሚዲያ ማሳደጊያ ዌብሳይት ላይ በቀላሉ እነዛን ፎሎወር ወይም ሰብስክራይበሮች ታገኛላችሁ ከዛ በኋላ ሶሻል ሚዲያችሁ በደንብ ያድግላችኋል ዌብሳይቱን መጠቀም ከፈለጋችሁ የዌብሳይቱ ሊንክ description ላይ አስቀምጬላችኋለሁ